كذي بوالا ملو تساستها من قوان بيون أسناك يمسفرين نقر اندزين دتما قرن الفلقن ترمكشتين عداما هيدن يالين النقر بسامي نورو اندي بمالتش تساسك شنطر بسو سبب لموتي تدارك اتشواناتين انقوان سياسبات انينم ناتينم تسفا بيسادر قميان ورن يقزا قوات دنيا أسناكن أباتهن ما يني الموقع سيلابا ودروج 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 يزار أبباوج ينك أكاتاي نبل بالوج أكاتايوج نقابر المنور كون بانجل يولد تاجن فقر يميستو سيجارة ستوتا أسفل لغانا كنجدي كنت أتسع تمنتا أجوست عند تورك إمي أدرك تلك ميستر مدافي وستقبته بزي ميستر أسقدتشي لك هاقبات هلو سلاتو برو بتعملنا مسجنال يمت عن بتنشر سنال يقبو مقباتو لقبالو قلنا انت مالبل كوي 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 انت ناس توصالو انسبكتر فريزر نانت قال تساساتو سودمو بالدربه انسبكتر ياكوب يبال انا كالني فقاد بيتي من ترغالاج سمطا مجمرى ارسو بيت مهون على وقت من نبر يمتا نو عند غداي لما طارات نبر اسونم ما طارتن چرسنال بلكان مثل لغا نمت تنزي يا ترنغو سلك بنيا بيت قطر موطاتون سلاوقو سول لمارغاغط ني متت نا منالشاچو برغت بنيا بيت قطر ني وطاو كن متتقمبت سو ايدلچ بالا بيتي نو الكواچو من አደረኩኝ ታዲያ ጉዳው ካንተ ጋር መገናኘቱን በምን አወቅኩ እንዴት ነው ማታውቅ አቤት መስኪ ያ ባይት ሁሉ ማገገም አላስደሰተ አስደስቶኝ ዛሬ መውጣት መቻሉንስ አሰማ ሰምቻለሁ እባክሽ እንዴ ታዲያ ምን ነው የምትጨናነቀው ማሽ ተጨነቀው አልተጨነቀው እንዴ ያየው ቆይ ምን ሆናል ሚኪ دكتور وچو بيرو طرتوان ناكرين منالو يا باي بشتا بطام اساسابي درجه لين من منالواتم كزي لكفا ادغا لي دارغو اندميچو ني نكرين سوني اسچنك
በጣም ይገርማል። በዚህ መንገድ መጓዝ ከከንቱ ድካም ባለፈ ይሄንም ያክል ትልቅ መረጃ እናገኛለን ብዬ አላሰብኩም ነበር። አሁን ለአድናቆትና ለደስታ ጊዜ አይደለም። ምን ይያልከ ነው? የወንጀሉን ዱካ ገኘ ነው አይደለም እንዴ? ገና ግን ብዙ ቀውስ ሊፈጥሩ የነበሩ የተከበሩ ትልቅ ሰው ግን አውቀናቸዋል። ለኛ ግን ዛቢያል አው አውቀናቸው ማለት ለፍርድ ቤት ማስረጃ የለም። ዋናው ነገር ደግሞ ታመራት ጋር ስልክ መደወል አለመደወሉ ሳይሆን ግድያው መሆኑን አጥዘባል። ስለዚህ ሰውየውን በሚገባ ማወቅ እንደውም ሁሉ ነገር ትላል። ሰውየውን ብቻ እንድትከታተለው ፈልጋለሁ። እያንዳንዱ እንቅስቃሴው፣ እያንዳንዱ ግንኙነቱ ምን እንደሚሰራ፣ ምን ሊሰራ እንዳሰበ ሁሉ ማለት ነው። ሌላ ሰው ቢከታተል አይሻልም? ምክንያቱም ከኔ ጋር በግንባር ተያይተናል። ማንኛውንም አባላት ልታሰማራ ትችላለህ። ዋናነት ግን ራስህን ለውጥ አንተ ብትከታተለው ፈልጋለሁ። ጥሩ። በተለይ ከብሩክና ከቤተሰቡ ጋር ያለው እንግዲህ ግን እንዲህ አይነት ስህተት ትሰራለች። ምን አደረግኩ? ደግሞ ምን አደረግኩ ትይኛለሽ እንዴ? እኔ እዚህ ነገር ውስጥ ያንተ እጅ አለበት ብዬ እንዴት እጠረጥራለሁ? እንዴት አጠረጥሪም? ባታውቂ እንኳን እንዴት አጠረጥሪም? እኔ በቀር በዛ ስልክ ማንንም እንደማይጠቀምበት ያወቅሽ እንዴት አጠረጥሪ? አበሻ አይደለሽም? አስናቅ፣ በእንጂ ቤት መበቀልሽ ነው አይደል? ይሄን አጋጣሚ አገኘው ብለሽ ድራሽ ሲጠፋ ለማየት ነው አይደል? ምን አድርገን ብዬ ነው አንተን የምበቀለው? ጃባሽ፣ እሱን የምታውቂው አንቺ ነሽ። እኔ አስናቀ አይደለም በአንድ ደንባራ ፖሊስ በማንም አልሸነፍም። በማንም ማንም አያሸንፈኝም። እኔ አሁን የመጣሁት ካዝና ውስጥ የምፈልገው ዶክመንት ስላለ ነው። እነሱን ይዘሽ ቢሮ ድረስ ነይ። ይህን ህንፃ ከመገንባት በፊት አርክቴክቱን አግኝተ ማነጋገር እንደምትፈልግ ነግረኝ ነበር። አዎ። ሳላገናኝ የቀረሁት ግን ከአመታት በፊት ይችን ዓለም በሞት የተለየ ስለሆነ ነው። በጣም ያሳዝናል። አዎ ያሳዝናል። እውነቴን ነው የምልልህ ተሻለ። የአርክቴክት ከዘመኑ እጅግ በጣም የቀደመ ታላቅ ሰው ነበር። በጊዜው ዲዛይን ተረቶ ሊሰራለት የሚችል ሙያተኛ በማጣቱ ክፉኛ ተሰብሮ ነበር የሞተ። በቅርብ ያውቁት ነበር ማለት ነው? አውቀዋል። በህፃንነቴ እናቴ ከሞተች በኋላ ሌላ ሚስት ማግባት ሳያምረው እናትም አባትም ሆነ ያሳደገኝ አባቴ ነው። ምን? አቶ መስፍን አባቶ ነበር? ደጋግሞ ምን ይለኝ እንደነበር ታውቃለህ? ነገ የተሻሉ መሀንዲሶች እንደሚፈጠሩ ያውቅ ስለነበረ ህልሙን እውን እንዳደርግለት አጥብቆ አደራ ይለኝ ነበር። ይገርማል። በእርግጥም አባቶ የላቀ ራዕይ የነበራቸው ትልቅ ሰው ነበሩ። ከህንፃው በስተጀርባ ባዶ ቦታ የተወኩት ወርክሾፑን ለማሰሪያ እንዲሆን ብዬ ነው። እስካሁን ብዙ ገንዘብ ይፈጃል ብዬ ነበር ያዘገየሁት።
አሁን ግን የፈለገው ነገር ቢሆን ማስቸኳይ ማለቅ ስላለበት ጥሩ ዲዛይን ሰርታ አቀርበልኝ። ጥሩ እንግዲህ ካቶ አስናቀ ጋር ተማክሬ እንደሚሆን አደርጋለሁ። መልካም ሹን በሹአልች አጎቴ ምስት አንጎ በርሽን ይዘሽ በቢራ ንቅል። ቆይ ምንድን ነው የሚያስቅሽ? እንዴት ነው ማስቀው? እንዴት አልስቅም ሮዛ? ሶስን የመሰለች የማሩ ወለላ በእንዲህ አይነት ጅማታም አልፈልግሽም ከመባል በላይ ምንም የሚያስቅ ነገር አለ? ይህን ጊዜ እኮ ኮሜዲያኖች ኮምከን ይሆናል ብለው ይሆናል እኮ የሞገሴን አላዩ። እሺ አሁን ሁሉንም ነገር አውቀሻል አይደል? እሺ ደግሞ የሚነገረው በሾህ ነው ሶሲ። ሮዛ እንዴት ሆኖ እንዴት አድርጊ? እሱ እኮ ሾህ ሳይሆን ማረሻና ሞፈሩን ልቤ ላይ ተክሎ እንዴት አባቴ አድርጊ? በምን አባቴ ልንቀለው? በምን አባቴ በምን አባቴ? ኧረ በእናትሽ በባዶ እጅ ዝም ብለሽ አትጋጭ። እስኪ በርገሩ እንኳን ትንሽ ቢበት እንዴት አድርጌ ልብላ? ብበላውስ እንዴት ሆኖ ነው ጎን የሚሆነኝ? ሮዚ ልክ እኮ ካምፋየር ላይ እንደምትጠበስ የዶሮ አርስቶ እኮ ነው እያገላበጠ እያገላበጠ አንጀቴን ቆሽጤ ጨጓራዬን እኮ ድብን አድርጎ እኮ ያቃጠለ። ድብን አድርጎ አሁንስ አበዛሽ ወለዛ። ልቀቂ አንቺ። ይሄ ነው እንዴ የሚገርምሽ? በዚህ ሁኔታ ያትጠራጠሪ ገና አሲድ መጠጣት አይቀር። ስለዚህ ከልክለሽ ምንም የምታመጪው ነገር የለም። ምንም የምታመጩ ነገር ይልቅ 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 ተቃጠሎ አንጀቴን እንደዚህ በቀስቀዛ ቢራ ቸሰስ አርጌ ላቀዝቅዘው። ወይኔ ወይኔ ሶስና ወይኔ ወይኔ እንዴ ሶሲ ሙጀሌ አበላሽው ንግርህን በጫማ ልሸፍንልህ ባልኩት ዘር ማዘሮች አድርገውት የማያቁትን ጫማ አድርግ ባልኩ ሮዛ አርግዤልሃለሁ ባልኩ ሮዚ እኔ ሶስና እንደዚህ አመነጫጭቁ ትቶኝ ጣሮዚ። ቆይ ሶስቲ ምንድነው እንዴ? የእውነት አርግዘሻል? የእውነት አርግዘሻል? አንቺ ደግሞ በብስጭት የሚታረጥ መሰለሽ እንዴ? እኔማ ሰው ይሆናል ብዬ ወጋሳ ይዋለሁ ብዬ አርግዤ ነበር። ከሰው ጥያቄ ጓደኞች ሁሉ አገቡ አንቺስ መቼ ነው የምታገቢው ከሚባል ጥያቄ ገላገላለሁ በያርግዤ ነበር። ወይ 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 ሶስ ነው ሶስ ይያለቀሽ ነው እንዴ? እኔ ማን አላለቅስም? እኔ ደማ እና አባቱ የኔ ማለቅሰው እኔ ማን አላለቅስም? አያ ያ መሳቅ ነው የሚያዋጣኝ እንዴ? ሶስና ማስተላልክስ በፍጹም አያምርባትም ማለት ዝም ብሎ ክትክትክት አው ድብን ያሉ መሳቅ መንከትከት ሳትስቂ መሳቅ ያለቀሽ መሳቅ። ወይኔ ሶሲ ወይኔ ሶሲ እኔ እኮ ማለቅሶ እኔ እኮ ደስ የሚያደርገኝ እኔ ማማ አባቱ ማን ነው ብላ ብትጠይቀኝ እኮ ምንድን ነው ምላት? ወይኔ ሮዚ ማማ እኮ ይህን ጉድ ብትሰማ እርግጠኛ ነኝ በቃ አንቺ የኔ ልጅ አይደለሽም ከማለት ወደኋላ። ሶሲዬ ይሄ ያለፈበት ነገር ነው። እሱ ብዙ ማስጨንቅሽ እኛ ቤት አላለፈበት። ማማ የጥንት የጧቷ ነች። ያው በቃ ያው የድሯ። እሺ አሁን ታዲያ ምንድን ነው የሚሻለው? አላቅልሽ አላቅም ግን እከሷለሁ። ሙች ህግ ፊት ነው የማውቀው። እከሷለሁ ሶስዬ። እንዲ እሱ እንኳን የሚሳካልሽ አይመስለኝም። አንቺ ደግሞ አይመስለኝም የሚባለው ቋንቋ ብሎሽ ነው እንዴ ተፈጠረ? ይኸውልሽ ሶስዬ፣ ህግ በአንቺና በሱ ፍቅር ምንም አያገባው። እንዴት አያገባው? እንዲ እንደ በቅል ጥማጥንቴን ሰብሮ መቅኔን ምጥቅ አድርጎ ከጠጣ በኋላ የልጅነት ወዜን እርግፍ ካደረገ በኋላ እኔን አስረግዞ ሊነካው እንዴት ነው የማያገባው? ህግማ በደንብ ነው የሚያገባው ይሄ ጉዳይ። ይኸውልሽ ሶስዬ፣ እሱ ስለማይሆንልሽ ባይሆን ላይ እንኳን ባልፈልግ ላንቺ ስል ሄጄ አናግረዋለሁ። አዎ ሮዚዬ፣ አናግሪው። እሱ የሚሻል ይመስለኛል። ከመነጋገር ብዙ ለውጥ ሊመጣ ይችላል። አናግሪው። እኔ በእርግዝና ጎኔ እሱን እየተመላለስኩ ስንቅ ማመላለስበት ምንም ምክንያት የለም። አናግሪ ብታናግሪ ነው የሚሻል። ግን ሮዚ ሙች አይኔ እያየ የሌላ ሰው ሆኖ ከማይገን
እዛው ቃሊቲ ያሳስረ እሱን ስንቅ ያመላለስኩ በቀልቦ ነው የሚሻለው። ታመሽ ደርሰ መጣ። ፈጠንኩ እንዴ? መፍጠን ብቻ። እንደውም ከሊሊ ጋር ያወራው ሳላሰው እዚህ ቆየው መስሎኝ ነበር። ሊሊ እንዴት ነች? ደህና ነች። ምሳህን አዘጋጅቼልሃለሁ፣ ውሰድና ብላ። ቆይ የት ነው ምትሄጂ? ወዴት ነው ምትሄጂ? ሊሊ ነው ላከችልሽ? መርሱን ባስቸኳይ እንድታመጣልኝ ብላኛለች። በየቀኑ እየሄድኩ አገኛት የለ እንዴ? ፍለፊት መነጋገር ስንችል ደብዳቤ መጻፍ ለምን አስፈልጋት? እዛ ማውራት ስለማትችል ይመስለኛል። ሃይ ማርቲ፣ ይህን ደብዳቤ ጻፍኩልሽ በሁለት ምክንያቶች ነው። አንደኛው የእስር ጊዜ ለማቅለልና አንድ ቁም ነገር ሰርቼ ለመውጣት ስላሰብኩኝ ከሕክምና ስህተት ጋር የተገናኙ የሕግ ክፍተቶች ላይ ለመስራት በተልእኮ ሕግ ላጠና ወስኛለሁ። እንዲህ ደስ የሚል ነገር ነው። እግዚአብሔር እንዲህ ሕግ ልታጠና መሆኑን ሰምተሃል? አዎ ሰምቻለሁ። ምንድን ነው ደስ ያላለህ ነገር? አንብቢ ነው ጨርሹ። ሁለተኛው ደግሞ ማርቲ፣ ፍሬዘር በጣም ጥሩ ሰው ነው። ያደረገ ሁሉ በትክክል ማድረግ የነበረበት ነው። እስኪ ይሄ ነገር እኔ ላይ ቢሆንስ የደረሰው ብለሽ አስቢ። ራስሽን በሟቿ ቤተሰቦች ቦታ አስቀምጠሽ የሆነውን ሁሉ መዝኝ። የምትወጂውን ሰው የገደለብሽ ወንጀለኛ በዘመድ ቢፈታ ምን ይሰማሻል? ወንጀል የሰራ ሰው ሁሉ በእንዲህ አይነት ሁኔታ ነጻ ቢወጣ አብዛኛው ሰው ወንጀለኛ የሚሆን አይመስልሽም ማርቲ? የፍሬዘር ስራ ደግሞ ይህ እንዳይሆን መከላከልና ወንጀለኞችን ለፍርድ ማቅረብ ነው። ማርቲ፣ ከመነሻውም ስራውን ላንቺ ባለው ፍቅር እንዲለውጥ ማሰባችን ትልቅ ስህተት ነበር። እባክሽን ማርቲ ታረቁ። ያለፈው ጥፋት ያንሱ፣ በዚህ የተነሳ እናንተ ተቆራርጣችሁ ብትቀሩ ሰው መሆን የምችል ይመስልሻል? ትምህርቴን በሰላም መከታተል የምችለው ሁሉም ነገር መልክ ይዞ የተስተካከለ እንደሆነ ብቻ ነው። ይህ የማይሆን ከሆነ ግን ፍጹም የማጠብቂው ደስ የማይል ነገር ይፈጠራል። ሸኛ ማለት ትምት ይታለሽም ነበር? አዎ አዎ ሄጄ ነበር። ትንሽ ደስ ስላላለኝ ነው የተመለስኩት። ታበም አልበላም። በቃ ምን ሆነሽ ደግሞ ደስ አለ ያለሽ? እንጃ ምንም አላውቅም። ታዲያ ለምን ብሩጋ ጎራ ብለሽ አትጠይቅም እና አትጫወትም ነበር? እቺ ማያረ እባክሽ። እንዴ ምን ነው አልሄድኩም ለማለት ፈልገሽ ነው? ጥሩ
ዋሽተሽ ከመታስቀይሚን ዝም ማለትሽ ጥሩ ነው። ቆይ እኔ ደጋግሜ እንዳትይ ያስጠነቀኩሽ እንደው ዝም ብለሽ መሄድሽ እንደው ትንሽ እንኳን አይሰማሽም? እንደው ትንሽ አያሳፍርሽም? እሺ የጽንሱን ጉዳይ በአስቸኳይ መላ እንድትዩ ነግሬሽ ነበር አይደል? አዎ ነግሬሽ ነበር። እና ምን አደረግሽው? ምንም አላደረኩም። ምን ማለት ነው እሱ ምንም አደረግኩትም ማለት? እኔ ቢያንስ ወንጀለኝነቱ እስኪረጋገጥ ድረስ ምንም ማድረግ አልፈለግኩም። እንዴት ያለ የብድ ስራ ነው የምትሰሪው? የጠላትሽን ልጅ ወልደሽ እኛም ልጁም እድሜ ልካችን እንድንሰቃይ ነው የምትፈልጊው ማለት ነው? እኔ እንደሱ አልፈለግኩም። ግን አንቺም እኮ ግምትሽ ልክ ሳይሆን ቀርቶ ብሩክ ነፃ ቢሆን የምናስበው ነገር ችግር እንደሚፈጥር አስበሽ? ምንም ማሰብ አልፈልግም። ከአንቺ አብራክ የወጣ ልጅ የእኔም የአንቺም ጠላት እንደሆነ እያወቅኩኝ ሺህ ጊዜ ስታት ብፈጽም ደስታዬን አልችለው። እንግዲያውስ እኔም ወንጀለኝነቱ እስካልተረጋገጠ ድረስ የምትይኝ ማድረግ አልችልም። ወንጀለኛነቱ ሲረጋገጥ ጊዜ ድረስ ጊዜው በጣም ይሄዳል። ያኔ ደግሞ ውርጃ መፈጸም ለአንቺም ጤና ጥሩ ስለማይሆን መወለዱን በጸጋ ከመቀበል ውጭ ምንም አማራጭ የለም። ይሄን እንዲሆን ነው ፍላጎትሽ ማለት ነው? ይሄን እቅድሽ? እኔ ይህን ፈልጌ አይደለም። እውነት ብሩክ ወንድም ጋሼን ገሎት ከሆነ በፍጹም የሱን ልጅ መውለድ አልፈልግም። እኔ ደግሞ በዚህ ምክንያት በምድር ላይ ቀረችኝን ብቸኛ ዘመዴን ልጄን ማጣት አልፈልግም። ማለት ጨርሰናል። ከዚህ በኋላ እኔና አንቺ በዚህ ጉዳይ ላይ ሙግት አንገጥም። መልሱን እኔ ራሴ እነግራታለሁ። እሷ ግን ዛሬውን እንድትነግረኝ ያለች እንግዳውስ ጥያቄው እንዳልተቀበልኳትና ፈጽሞ መታረቅ እንደማልችል ንገራት። የምትወስደው እርምጃ ግን ጥሩ የሚሆን አይመስለኝም። ምንም አታመጣ ምንም። ቆይ አንቺ ግን እሷ ዋናው ባለ ጉዳይ ነገሩን ትተው የለ እንዴ? የአንቺ ድርቅ ብሎ ማከረር ምን ይባላል? ስነ ስርዓት። ኮማንደር ኡስማን፣ እኔ ይህን ነገር በቀላሉ እንድታየው አልፈልግም። ይህን ብቻ ሳይሆን የትኛውን ጉዳይ እንደቀላል አላየውም። ልጆች እኮ ህገ መንግስታዊ መብትን እየተጋፉ ነው እኮ ምለው፣ እየተጋፉ እንዲያውም እየሰለሉኝ እኮ ነው። እኔ እስከማውቀው ድረስ ያልከው ነገር መፈጸሙን የሚያረጋግጥ ምንም ነገር የለም። እንዴት ነው ልጆቹ እቤቴ ድረስ ገብተው እየተከታተሉኝ ነው እያልኩ ነው ምንም ነገር የለም የሚባለው እንዴ? ቆይ ከፍርድ ቤት ትእዛዝ ውጭ ቤትን መጠው በርብረዋል? እሱን አላውቅም። ግን ታዲያ ይህን ሳታውቅ ነው እንዴ ልጆቹን ለመወንጀል የምትቸኩለው? ኮማንደር፣ እኔ ማንንም አልወነጀልኩም። እኔ ያየሁት ነገር ከበቂ በላይ ነው ለተፈጸመብኝ በደል። መስሎ ይሆናል እንጂ በቂ አይደለም። የሆነው እኔ ልንገር፣ ልጆቹ ማጣራት የሚፈልጉት ነገር ስለነበር ቤት ሄዱ፣ ባለቤትን አናገሩ፣ ቤት ውስጥ መግባት ሳያስፈልጋቸውም ከበር ተመለሱ። እኔ እኮ የምልህ ይህንን እያየ ነው ምንም ነገር የተሰራ ስህተት የለም የምትለኝ? ከዚህ በላይ አሁንም እልሃለሁ፣ ለምርመራ ስራቸው የሚያስፈልጋቸው መረጃ ከማጣራት ውጭ ምንም የፈጸሙት ስህተት የለም። ይሄ ደግሞ ፖሊሳዊ ኃላፊነታቸው። ኮማንደር ኡስማን፣ አንድ ነገር ልንገርህ። እኔ በጣም በጣም ሰላማዊ ዜጋ ነኝ። ግዴታዬን ማቅ፣ ግብሬን በአግባቡና በጊዜው የምከፍል ንጹህ ልማታዊ ዜጋ ነኝ። ያንተ ልጆች ከጀርባዬ ቆመው ማጅራቴ ላይ እየተነፈሱ እንዴት አድርጌ ተረጋግቼ ስራዬ እንደምሰራ እስቲ አስረዳ። አንተ ነገር የፈጸምከው ወንጀል እስከሌለ ድረስ ቤቴ ፖሊስ መጣ ብለህ መረበሽ የለብህም። እኔ እንደገና ተበደልኩ ብዬ በመጣው አንተ ጋር ወንጀለኛ ነህ እያልከኝ ነው እንዴ? እኔ ወንጀለኛ ነህ የሚል ቃል አልወጣኝም። ግድ የለም። ይሄ እንግዲህ እኔ አሁን የምፈልገው አንድ ነገር ብቻ ነው። ልጆችህን ከጀርባዬ ዞር አድርግልኝና ስራዬን ልስራበት። ሌላ ነገር የለም። እኔ እንዲያውም እኮ እነዚህ ሰዎች እኮ መቀጣት ነው ያለባቸው ለሰሩት ስራ። እንዲያውም ልትቀጣልኝ እኮ ነው የሚገባው። ሌላ ፈጸሙት የምትለው ነገር ካለ ንገረኝና አስፈላጊውን እርምጃ ልውሰድ። ከዚህ ውጭ ግን ስራችሁን ለምን ሰራችሁ ብዬ እንቀጣቸው ፈልገህ ከሆነ አላደርገው። ጥሩ። እኔ
እዚሁ አንተ ጋር ባጭሩ የሚከጭ መስሎ የነበረ ነገር ግን አልሆነም። እኔ ተበደልኩ ብዬ ቅሬታዬን አቅርቤያለሁ። ፍትህ ፍለጋ ነው የመጣሁት። ከዛ ይልቅ ግን አንተ ለልጆች ጥብቅና መቆም አቶ አስናቀ ይበቃል። ግድ የለም ኮማንደር፣ እኔ መብትና ግዴታዬን ማክሰው ነው ብያለሁ ጠንቅቄ። ስለዚህ አንተ ጋር አምጥቻለሁኝ ጉዳይን። ፍትህ ልሰጠኝ አልቻልክም፣ ፍትህ ወደሚሰጡኝ ላለቆች ደግሞ አለ ትላለህ። አቶ አስናቀ እንዳልከው ሰላማዊ ዜጋ ከሆንክ የምትፈራበትም ሆነ አለቆቼ ጋር በመመላለስ የስራ ጊዜን የምታባክንበት ምንም ምክንያት አይኖርም። እሱን ለእኔ ብትወ ይሻላል። እተውላ አመሰግናለሁ። መልካም ኮማንደር። እኔ አስናቀ የመብረቅ መከላከያን ከፍ አድርጌ ነው መሰክነው። አንተ ጉዳይ አይደለም። አይቆጥ እንጂ ፋዘር። ለነገሩ እዛ አስቀመጥኩት ሽማ የጠፍታብ ይመጣው ለማለት ቢከብድም አልፈርድም። አንተ ውሻ አጋሰስ። ደሞ አንድ ነገር ልንገር፣ ልጅቷን ማንንም ሌላ ሰው አላባረራት፣ እኔ ራሴ ነኝ። ሶሲ እጅግ በጣም በጣም ነው የምትወደው። እኔን ፈጽሞ አትወደኝ። ብትወደኝማ ኖሮ እንዲህ አይነቱን አስቀያሚ ነገር ደፍራ አታደርገውም ነበር። ይሄንን እኮ ያደረገችው ለክፋት ብላል ነበር ሞገስ። በነገራችን ላይ ታምራትን ባለፈው መጥቶ የነበረው ይሄን ችግር ላይ ማከረ ነበር። እንዴ አንቺና ታምራትን እኩል አስጨንቆ እኔ ጋር ያመጣ የሚችለው ምን አይነት ችግር ነው? ችግሩ ይሄ አይደለም፣ የመድኃኒት መድኃኒት መዲ ምን ሆነች?